እዚህ ቪዲዮ ላይ የምናየው ስለ ሶሎኖይድ ይሆናል ማለት ነው። ወይም ደግሞ ጥንጥን መግነጢስ ልንለው እንችላለን። ባጭሩ ጥንጥን ወይም ጥምጥም ልትሉት ትችላላችሁ። ጥምጥም ያልንበት ምክንያት ምንድን ነው? ይህንን የምንሰራው ምንድን ነው? የሆነ ብረት ላይ እንደዚህ ይህንን የምታዩትን ገመድ ወይም ደግሞ የኤሌክትሪክ ዋየር ወይም የኤሌክትሪክ ገመድ እዛ ነገር ላይ በመጠቅለል ወይም በመጠምጠም ማግኔት እንዲፈጥር በማድረግ የምንጠቀምበት አይነት ነገር ስለሆነ ለዛ ነው ጥንጥን የምንለው ማለት ነው። ስለዚህ ጥንጥን መግነጢስ ይለናል ወይም ደግሞ ማግኔት ማለት ነው። ስለዚህ በሽቦ እንደዚህ አድርገን ጠቅለን ይዘን ኤሌክትሪክ በውስጡ በምናስተላልፍበት ጊዜ ሊሰራ የሚችል ነገር ነው የሚሆነው። እሱ እንዴት ይሰራል የሚለውንም በደንብ አድርገን እዚሁ ጋር የምናየው ነው የሚሆነው። ስለዚህ ጋር እንደምታዩት እንግዲህ ስዕሉ ላይ ከዚህ ጀምሮ አሁን ይህን ካያችሁት ላይ ያለውን ከዚህ ጀምሮ የተጠቀለለ ሽቦ አለ። እዚህ አግዳሚ ይቺ ሲሊንደር የምትመስሏ ወይም ደግሞ የሆነች ብረት ዘንግ ላይ የተጠቀለለ በቀይ ሽቦ የተጠቀለለ ነገር ይታያችኋል ማለት ነው። እዚህ ጋር በደንብ ማስተዋል ያለባችሁ ነገር ሽቦውን በምታዘጋጁበት ጊዜ ሽቦ የተላጠ መሆን የለበትም። ልክ እንደዚህኛው ከቨር የተሰራለት መሆን አለበት። ወይም በአጭሩ ምንድን ነው ይህንን ሽቦ በደንብ ተደርጎ ከላይ ኮትድ ይደረጋል፣ ወይም ደግሞ እርስ በራሱ ኮንታክት እንዳይፈጠር ምን መደረግ አለበት ማለት ነው? ከቨር ያስፈልገዋል ማለት ነው። ልክ አሁን የታችኛው በደንብ አድርጎ ይገልጿል። አሁን የታችኛውን ካያችሁት እዚህ ጫፍና እዚህ ጫፍ ላይ የምንፈልጋት ቦታ ላይ ተለጧል። ስለዚህ እዚህ ጋር የሆነ ነገር ኮንታክት ብትፈጥሩበት ወይ የሆነ ነገር ብታደርጉበት ኤሌክትሪክ በዚህ አድርጎ ማስተላለፍ ይችላል። ነገር ግን ይሄኛው ሽፋን ስላለው አሁን እዚህ ጋር የሆነ ኤሌክትሪክም ማስተላለፍ ብትፈልጉ እዚችኛዋ ጋር ማስተላለፍ አይችልም ማለት ነው። ወይም ደግሞ እዚህ ጋር መቀጠል አትችሉም ማለት ነው። ስለዚህ በአጭሩ ይሄ በደንብ ከቨር የተደረገ መሆን አለበት። ጫፍና ጫፍ ላይ ብቻ ነው እንደዚህ የሚላጠው። ላይም ካያችሁት እዚች ጋር የምናስርበት ቦታ ላይ ይላጣል። እዚች ጋር እዚችና ጫፍ ሁለቱ ጋር ይላጣል። ውስጡ ይሄ መሀለኛው ጋር ግን ሙሉ ልክ እንደዚህ ከቨር የተደረገ ነገር ይሆናል። ከዛ በኋላ በዚህ አማካኝነት የምንሰራው ነገር ነው የሚሆነው። አሁን ይህንንም በምናስብበት ጊዜ ምንድነው የምናደርገው ማለት ነው። ታችኛውን ጥቅልሉን ካያችሁት ይሄ የተጠቀለለው ነገር ልክ ውስጥ ላይ እዚህ ጋር ኮር ማቴሪያል ይኖራል፣ ወይም ደግሞ ውስጥ ላይ የሚገባ ሜታል ይኖረናል። ውስጥ ላይ የምናስገባው ነገር ይኖረናል ማለት ነው። ስለዚህ ውስጥ ላይ የምናስገባው ነገር ነው ማግኔት የሚፈጥርልን ማለት ነው። ይሄ ማግኔት ይፈጥራል። ለምሳሌ ብረት ብታስገቡበት እዚህ ጋር እንደምታዩት ኤሌክትሪክ በራዩ ላይ በሚያልፍበት ጊዜ ምን ይሆናል ማለት ነው? ይሄ ማግኔት መፍጠር ይችላል። ስለዚህ ይሄ እንዴት ሊፈጥር ይችላል የሚለውን እናንተም ቤታችሁ ባትሪ፣ ድንጋይ፣ ሽቦ እና እንደዚሁ ሚስማር በመጠቀም የምትሰሩበትን ኤክስፐሪመንትም ማዘጋጀት ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ይሄ ጥቅልል ሽቦው ሲሊንደሪካል ሼፕ አለው፣ ወይም ደግሞ እንደምታዩት እንግዲህ በርሚል አይነት ቅርጽ ያለው ወይም ሲሊንደር እያልን የምንጠራው የሱን አይነት ቅርጽ ያለው ነው የሚሆነው ውስጥ ላይ የምናስገባው ማቴሪያል ማለት ነው። ስለዚህ ይህንን ይመስላል ሶሎኖይድ ስንል እንግዲህ ይህንን ያካተተ ነገር የሚሆን ይሆናል። ከዛ ይሄ እንዴት አድርጎ ነው ሊሰራ የሚችለው፣ ምን አይነት ማግኔትስ ነው የሚፈጥረው የሚለውን ደግሞ እዚህኛው ያባለችው ኤክስፐሪመንት እናያለን ማለት ነው። እዚህ ጋር እንደምታዩት እንግዲህ የቀኝ እጅ ምልክት አለ። እዚህ ጋር ካያችሁት ቀኝ እጃችሁን ነው የሚመስለው፣ በደንብ አድርጋችሁ እዩት። ስለዚህ አውራ ጣታችሁን ወደ ላይ አድርጋችሁ ጣታችሁ እንደዚህ አጠፍ ብታደረጉት ቀኝ እጅ ነው። ሌላም ቪዲዮ ላይ ታች ሊሆን ይችላል። ስለዚህ ይህንን ቀኝ እጃችንን በመጠቀም እንግዲህ እዚህ የሚያልፈውን ኮረንቲ ወይም ደግሞ እዚህ በባትሪው ኮኔክት በምናደርግበት ሰዓት በምን አይነት ነገር ፍሎ ያደርጋል የሚለውንም በደንብ ማየት እንችላለን። ልክ እንደምታዩት ነው እንግዲህ ይሄ ፍሎ እያደረገ በሄደ ቁጥር ኤሌክትሮኖች እንግዲህ የኮረንቲውን ዳይሬክሽን ካያችሁት በኮንቬንሽናል ከረንት ፍሎ ዳይሬክሽን ወይም ደግሞ ኮንቬንሽናል እያልን በምንጠራው ዳይሬክሽን አማካኝነት የኮረንቲው ፍሰት ከፖዘቲቭ ወደ ኔጌቲቭ ጫፍ ስለሚሆን፣ ስለዚህ እንደዚህ እንደምታዩት ነው ከፖዘቲቭ እየወጣ ወደ ኔጌቲቭ በዚህ ዞሮ ይመለሳል ማለት ነው። ስለዚህ ኮረንቲው ልክ በዚህ እየዞረ በሚመለስበት ጊዜ ይሄ ኮረንቲ ምን ያደርጋል ማለት ነው። እንግዲህ እንደምታዩት በጣም ብዙ ኮረንቲ እዚህ የተጠቀለለ ብረት ላይ ወይም የተጠቀለለ ነገር ላይ ምን ይሆናል ማለት ነው? በጣም ብዙ ኮረንቲ በላዩ ላይ እንደዚህ እየዞሮ ያልፋል ማለት ነው። ስለዚህ ይሄ እየዞሮ በሚያልፍበት ጊዜ በሚፈጥረው መግነጢስነት ምን ይፈጠራል ማለት ነው? ማግኔትነት ባህሪ ይይዛል ማለት ነው። ስለዚህ ልክ የማግኔትን ባህሪ ይዞ ይቀመጣል ማለት ነው ይሄ ብረት። ያ ማለት እንግዲህ እዚህ ጋር ራይት ሃንድ ሩልን በምንጠቀምበት ጊዜ አሁን እንደምታዩት እንግዲህ የኮረንቲውን አቅጣጫ ወይም ደግሞ የዥረቱን አቅጣጫ የምንወስደው ከጣቶቻችን ጋር ነው። እዚህ ጋር በደንብ እንድታዩት እንግዲህ እዚህም ጋር የሚለው ምንድን ነው? የኮረንቲው አቅጣጫ ታችኛው ካያችሁት ፊንገርስ ይለናል። እንግዲህ አራቱ ጣቶቻችን የሚያመለክቱበት አቅጣጫ ማለት ነው። ፊንገርስ ፖይንት ኢን ዳይሬክሽን ኦፍ ከረንት ፍሎው ነው የሚለን። ያ ማለት እነዚህ ጣቶቻችንን ከከረንት ፍሎው ዳይሬክሽን ጋር ወይም ደግሞ ከዥረቱ አቅጣጫ በሚሄድበት በኩል እንዲሆን አድርገን ልክ ጣታችሁ እንደዚህ አድርጋችሁ ስትይዙ እዚህ ጋር እንደምታዩት እንግዲህ አቅጣጫ ሰርተንለታል። እያንዳንዱ ቀስቶች አሉት። ስለዚህ ከነዚህ ቀስቶች ጋር ጣቶቻችንን አብረው እንዲመሳሰሉ አድርገን ካስቀመጥን በኋላ አውራ ጣታችንን እናየዋለን። አውራ ጣታችንን ልክ እንደዚህ አድርገን በምንይዝበት ጊዜ ወይም ደግሞ ይህንን እቃ እንደዚህ በምትጨብጡበት ጊዜ አውራ ጣታችሁ ወዴት ነው የሚያመለክተው የሚለውን እንዲህ አሁን በዚህ ኬዝ እንግዲህ የሚያመለክተው ወደ ግራ በኩል ነው የሚያመለክተው። ወደ ግራ በኩል ሲያመለክት ደግሞ ምን ይለናል ማለት ነው? ተምብ ወይም ደግሞ እዚህ ጋር አውራ ጣታችን ፖይንትስ ኢን ዳይሬክሽን ኦፍ ማግኔቲክ ፊልድ ይለናል። አያችሁት? ስለዚህ በማግኔቲክ ፊልድ ወይም ደግሞ የማግኔቲክ ፍሰቱን የሚያሳየንን የዚህን
አቅጣጫ ወደ የት እንደሆነ የሚያሳይ ነገር እንደሆነ ያሳየናል ማለት ነው። ስለዚህ የማግኔቲክ ፊልዱን ወይም ደግሞ ይህንን የማግኔቲክ መስክ እያልን የምንጠራውን የመግነጢስነት መስኩን አቅጣጫ የሚያሳየን ምንድን ነው ማለት ነው? አውራ ጣታችን ነው። ምንጊዜም ደግሞ አውራ ጣታችን የሚያሳየን የማግኔቱን የትኛውን ጫፍ ይሆናል። እንደሚታወቀው እንግዲህ ማግኔት ሁለት ጫፍ አለው። ደቡብና ሰሜን ጫፍ እያልን የምንጠራቸው ሁለት ጫፎች ይኖሩታል። ይህንን ሌላ ቪዲዮ ላይም የተለያዩ መጽሐፍ ላይ ብዙ ጊዜ አይታችሁት ይሆናል። ስለዚህ እነዚህን ሁለት ዳይሬክሽኖች ደግሞ በምንወስድበት ጊዜ አውራ ጣታችን የሚያመለክተን ምንጊዜም ቢሆን የሰሜንን አቅጣጫ ነው። እዚህ ጋር በደንብ አድርጋችሁ ያዙት። ልክ የኮረንቲውን አቅጣጫ በዚህ መልኩ ከያዛችሁ አውራ ጣታችን ለሁን ለምሳሌ ወደ ግራ በኩል ካመለከተ በዚህ በግራ ጫፍ በኩል ያለችዋ የማግኔቷ ጫፍ ማናት ማለት ነው? የሰሜን ጫፍ ነች ማለት ነው። ስለዚህ ማግኔት እንደሚታወቀው እንግዲህ ሁለት ጫፎች ይኖሩትና ሰሜንና ደቡብ የምንላቸው እነዚህ ጫፎቹ ደግሞ ተመሳሳይ ጫፍ ሲሆን ይገፋፋሉ፣ ተቃራኒ ጫፎች በሚሆኑበት ጊዜ ደግሞ ይሳሰባሉ የሚለው ነገር ስላለ ልክ እንደዛ አሁን ይሄ ኤሌክትሪክ በላዩ ላይ እያለፈበት እስካለ ድረስ ምንድነው ማለት ነው? ማግኔት ሆኗል ማለት ነው። ስለዚህ ማግኔት ነው ወይም ደግሞ ሶሎኖይድ የምንለውም እንደዚህ አይነት የማግኔትን ስንፈጥር ነው ማለት ነው። ስለዚህ ይሄ ባትሪ እንደዚህ ኮኔክት አድርገነው እስከቀጠለ ድረስ ባትሪ ብቻ ላይሆን ይችላል፣ ከማንኛውም ኤሌክትሪክ ሶርስ ሊሆን ይችላል የምሰሩት። ስለዚህ እንደዚህ ኤሌክትሪክ በላዩ ላይ የሚያልፍበት ከሆነ የግድ ምን ሆኖ ይቀመጣል ማለት ነው? ይሄ ነገር ማግኔት ሆኖ ይቀመጣል ማለት ነው። ስለዚህ ልክ እንደ ማግኔት ነው ባህሪ ሁሉ የሚሆነው። ሶ ይህንን የሚያሳይን ነገር ሲሆን እንግዲህ ሶሎኖይድ የምንለው ይህንን ይሆናል። በላያቸው ላይ ከረንት በሚያልፍባቸው ጊዜ ማግኔት የሚፈጥሩ ነገሮችን ሶሎኖይድ እያልን እንደምንጠራቸው ያሳየናል ማለት ነው። አሁን እስካሁን ያየነውን ነገር እንግዲህ አሁን ምናልባትም ባትሪያችንን ገልብጠን ብናየው ደግሞ ምን ሊመስል እንደሚችል እንየው። ልክ ይኸው ባትሪውን ገለበጥ ነው። ልክ ባትሪውን ስንገለብጠው ምን ሆነ? ኮረንቲው ከየት ወዴት ይመጣ ማለት ነው? ከፖዚቲቭ ወደ ኔጌቲቭ አይደለም የሚፈሰው። ስለዚህ እንደዛ ሲሆን አቅጣጫውን እንግዲህ የቀኝ እጃችሁን ምልክት ልክ እንደዚህ አድርጋችሁ ወደታች አድርጋችሁ ትይዙታላችሁ ማለት ነው። ስለዚህ በዛን ጊዜ ካያችሁት አሁን አውራ ጣታችን ወዴት አመለከተ ማለት ነው? ወደ ግራ ነው ወደ ቀኝ ነው የሚያመለክተው? ይሄው እንደምታዩት ነው። እናንተም እንግዲህ እጃችሁ እንደዚህ አድርጋችሁ ማየት ትችላላችሁ። አሁን በደንብ እዩት። የኮረንቲ ወይም ደግሞ ጅረቱ የሚሄድባቸውን አቅጣጫዎች ካያችኋቸው እዚህ ጋር መስመር መስመር ሰርተንባቸዋል በቀስት ማለት ነው። ስለዚህ ጣቶቻችሁን ወደ እነሱ ቀስት አደረግ ነው። ስለዚህ አውራ ጣታችሁ የግድ ወዴት ይሆናል ማለት ነው? ወደ ቀኝ በኩል ይሆናል ማለት ነው። አውራ ጣታችሁ አሁን እያየን ያለን በቀኝ እጃችን ነው። ስለዚህ ወደ ቀኝ ከሆነ በአጭሩ ደግሞ አውራ ጣታችን እንደሚታወቀው የሚያመለክተን ደግሞ የማግኔቱን ጫፍ ነው ብለን የለ። ስለዚህ ማግኔቱ በየት በኩል ነው ማለት ነው ያለው? የማግኔቱ ጫፍ በየት በኩል ነው ያለው? ስለዚህ የማግኔቱ ጫፍ አሁን ወዴት ይሆናል ማለት ነው? የሰሜን ጫፍ የምንለው ወደ ቀኝ በኩል ይሆናል። አያችሁት? ስለዚህ ኖርዝ ሆነ ማለት ነው ዳይሬክሽኑ። ስለዚህ ባትሪውን በቀያየር ነው ወይም በገለባበጥ ነው ቁጥር ይሄ እዚህ ጋር የሚፈጠረው ማግኔት ምን መሆን ይችላል ማለት ነው? አቅጣጫውን አንዴ ወደ ሰሜን አንዴ ወደ ደቡብ እያደረገ ይቀመጣል ማለት ነው። ስለዚህ ይሄ አሁን እንደምታዩት እንግዲህ ወደ ቀኝ በኩል ያለችዋ ጫፍ በኩል ያለችዋ ነገር የማግኔት የሰሜን ጫፍ ትሆናለች፣ በግራ በኩል ያለችዋ ደግሞ የደቡብ ጫፍ ትሆናለች ማለት ነው። ስለዚህ ራይት ሃንድሉን የሚነግረን የኮረንቲውን አቅጣጫ ጣቶቻችን እነዚህ በማድረግ ከዛ በኋላ ማግኔቲክ መስኩ ወይም ደግሞ የማግኔቲክ ፊልዱ ዳይሬክሽን ወዴት ይሆናል፣ ያ የማግኔቲክ ፊልድ ዳይሬክሽን ደግሞ የሚያሳየን ምንጊዜም ቢሆን ደግሞ ወደ ሰሜን አቅጣጫ መሆኑንም በዛው መረዳት ይኖርባቸዋል ማለት ነው። ስለዚህ ይህንን ነው የምንሰራው ማለት ነው። ስለ ሶሎኖይድ እንደዚህ በአጠቃላይ ካወራን አሁን ኤሌክትሮማግኔት ማለት ምን ማለት ነው የሚለውን ነገር እናያለን። ኤሌክትሮማግኔት አንድ የሶሎኖይድ አይነት ይሆንና ኤሌክትሮማግኔት እያልን የምንጠራው ምንድን ነው? ውስጡን አሁን እዚህ የተጠቀለለው ሽቦ ውስጥ የምናስገባው ነገር ብረት ከሆነ ወይም አይረን ከሆነ ኤሌክትሮማግኔት እንለዋለን ማለት ነው። ስለዚህ ራሱ ሶሎኖይድ ነው። ስለዚህ ይሄ በሚሆንበት ጊዜ ደግሞ ምን አይነት ነገር ይሰራል የሚለውን በቀላሉ አንድ ኤክስፐሪመንት እንሰራለን። እዚች ጋር እንግዲህ አካባቢያችን ከምናገኛቸው ነገሮች በመጠቀም ይህንን ማግኔት በራሳችን ቤታችን ውስጥ መስራት እንችላለን። ልክ እንደምታዩት ነው። እንደዚህ አይነት ኤሌክትሪክ ገመድ ካገኛችሁ፣ ቀጭን ኤሌክትሪክ ገመድ ካገኛችሁ ልክ በዚች በቀጭኑ ኤሌክትሪክ ገመድ ሚስማሩ ላይ ትጠቀሉታላችሁ ማለት ነው። ስለዚህ ልክ ሚስማሩ ላይ ትጠቀሉት የዚህን አይነት ቅርጽ ይኖረዋል። ስለዚህ ሚስማራችን ላይ እንደዚህ አድርገን ከጠቀለልን በኋላ ምን እናደርገዋለን ማለት ነው? እዚህ ጋር ባትሪ ድንጋይ አለችን። ስለዚህ ይችን ባትሪ ድንጋይ ከዚህ ጋር ኮኔክት በማድረግ ከረንት በላዩ ላይ ፍሎ እንዲያደርግባት ማድረግ ነው። ከዛ በተጨማሪ ልክ ይህን ስናደርገው ይሄ ምን መሆን መቻል አለበት ማለት ነው? ይሄ ውስጥ ላይ የምናስገባው ማቴሪያል ማግኔት መሆን አለበት አይደለ? ስለዚህ ማግኔት ከሆነ ደግሞ ምን ይስባል? ብረት ነገሮችን ይስባል ማለት ነው። ስለዚህ ብረት ነገሮችን ስለሚስብ ይህንን ማግኔት ከሰራን በኋላ ማግኔት መሆኑ አለመሆኑን ቼክ ለማድረግ ብረት ነገሮችን ማስጠጋት እንችላለን። ለምሳሌ አሁን እዚህ ጋር የወረቀት ማያያዣ ክሊፕ ወይም ደግሞ የፔፐር ክሊፕ የምንላት አለች፣ ወይ አግራፍ እንላት እንችላለን፣ እሱ አለች። ወይም ደግሞ ስፒል፣ ትንንሽ ይሄ ወረቀት የምናጣብቅባቸው ትንንሽ ብረቶች አሉ አይደለ? እነሱን ስፒል እያልን የምንጠራቸውን ብረቶችንም እነሱንም መጠቀም ትችላላችሁ። ስለዚህ ትንንሽ ነገሮችን ወደዚህ ወደ ሚስማሩ በማስጠጋት ይስባቸዋል አይስባቸውም የሚለውንም ኤክስፐሪመንት አብረን በዛው ማየት እንችላለን ማለት ነው። አሁን ይህንን ስናደርግ እንግዲህ እንሞክረው። አሁን ከዚህ እስከዚህ ያለውን እንደዚህ አድርጋችሁ ታገናኙታላችሁ፣ የተቀለለውን ሽቦ ማለት ነው። ስለዚህ የተጠቀለለውን ሽቦ በአንድ ጫፍ በኩል በኔጌቲቭ በኩል ታስሩታላችሁ፣ እንደዚህ። ሌላኛውን ጫፍ ደግሞ በዚህ በኩል ታስሩታላችሁ ማለት። አሁን እዚህ ጋር አልገጠም ነው። ልክ አሁን ለምሳሌ ከዚህ ያለውን ሽቦ ብንገጥመው ምን ይሆናል የሚለውን እኔ አሁን ለምሳሌ ገጠም ነው።
ልክ ስንገጥመው አያችሁት ሚስማሩ ምን ሆነ ማለት ነው? ማግኔት ስለሆነ ምን መሳብ ይችላል? እዚች ጋር የነበረችዋን ብረት ሳባት ማለት ነው። ስለዚህ ታች የነበረችዋን ብረት ስቧታል። ደግመን ልናያት እንችላለን። ከዛ ልክ እንደዚህ አድርጎ ከሰራልን እያለን ያለው ምንድን ነው ማለት ነው? በአጭሩ ይሄ ነገር ይሄ ብረቱ ምን ሆኗል ማለት ነው? ማግኔት ሆኗል ነው። ስለዚህ ይሄ ነገር በዚህ ሁኔታ ያሳየናል። ይህ ብቻ ሳይሆን ግን ነገር ግን ለምሳሌ አሁን የባትሪ ድንጋዩን ብንጨምረው የማግኔትነት ባህሪውን ይጨምረዋል አይጨምረውም የሚለውን ነገር ማየት እንችላለን። አሁን ሌላ አንድ ባትሪ ድንጋይ እዚህ ጋር ጨመርንበት። ሌላ አንድ ባትሪ ድንጋይ ስትጨምሩ እንደምታዩት ደግሞ ሁለት እንትኖችን መሳብ ቻለ፣ ሁለት ብረቶችን መሳብ ቻለ፣ ወይም ደግሞ ከዛም በላይ ሊስብ ይችላል። እናንተ እንደምትጠቀማቸው የብረት እንትኖች እንደየሚፈጠረው አቅሙ እንደዛ ሊያደርግ ይችላል ማለት ነው። በአጭሩ እዚህ ጋር እንድታዩት የምፈልገው ነገር ምንድነው፣ የባትሪ ድንጋዩን ስንጨምረው ውስጥ ላይ ፍሎ የሚያደርገው ከረንት እየበዛ ስለሚመጣ ምን ይሆናል ማለት ነው፣ ማግኔትነቱ በጣም እየጠነከረ ይመጣ ማለት ነው። ስለዚህ ጠንካራ ማግኔት እየሆነ ይመጣ። ጠንካራ ማግኔት ከሆነ ደግሞ በጣም ብዙ ብረቶችን መሳብና ትልልቅ ብረቶችን ሁሉ መሳብ ይችላል ማለት ነው። ስለዚህ ይሄ የተለያየ አይነት ጥቅም የሚሰጥ ነገር ይሆናል። ምናልባትም የተለያዩ ወደብ ላይ አይታችሁ የምታውቁ ከሆነ ኮንቲነሮችን ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስም የምንጠቀምበት የዚህኑ አይነት ሜካኒዝም በመውሰድ ነው የሚሆነው ማለት ነው። ስለዚህ አሁን እዚህ ጋር በደንብ ማየት ያለብን ነገር ስለዚህ ይህን ባትሪ መጠኑን ከጨመር ነው ደግሞ በላዩ ላይ የሚያልፈውን ኮረንቲ በጣም እየጨመረ ነው በሄድን ቁጥር ማግኔትነት ባህሪው በጣም እየጨመረ እንደሚሄድ ማየት እንችላለን ማለት ነው። ይሄ ብቻ አይደለም። አሁን አንድ ትልቅ ነገር እዚጋ ማሰብ ያለብን እንግዲህ ምን ያክል ጥምጥም ነው እዚጋ ያለው። አሁን እዚጋ ያለውን ጥምጥም ካያችሁ አነስ ያለ ሊሆን ይችላል አይደለ? የዚህን ጥምጥም መጠኑን ብንጨምረውስ አሁን እዚህ ሚስማር ላይ ያለውን ነገር በሙሉ እንደዚህ አድርገን እንግዲህ ጥምጥም ነገሩን ብንጨምረው ምን ይሆናል? እዩት እንግዲህ በደንብ አያችሁት። ስለዚህ እዚጋ የጥምጥሙን ወይም ደግሞ እዚጋ የምናጠነጥነውን ገመዱን ቁጥር እዚህ ጋር እየጨመረው በሄድን ቁጥር እንደምታዩት እንግዲህ ከፍተኛ የሆነ ማግኔትነት ፈጠረና ሁሉንም ብረቶች ማንሳት ቻለ ማለት ነው። ስለዚህ እዚህ ጋር ምንድነው የሚያስረዳ ማለት ነው? ይሄ ነምበር ኦፍ ተርንስ እንላቸዋለን፣ ወይም ደግሞ እነዚህ የሚጠቀለሉ ነገሮች እያልን እንጠራቸዋለን ማለት ነው። ስለዚህ እነዚህ የሚጠቀለሉ ነገሮች እየበዙ በመጡ ቁጥር ወይም ብዙ በሆኑ ቁጥር ማግኔትነቱ እየጨመረ ይመጣል ማለት ነው። ስለዚህ ኤሌክትሮማግኔት የምንለው ይሄ ሶሎኖይድ ነው። ስለዚህ የሶሎኖይድ አይነት ይሆንና ውስጡ ላይ ምን ሲገባ ነው ማለት ነው? አይረን ኮር ነው። እዚህ ጋር የሚለን አን ኤሌክትሮማግኔት እዝ ሶሎኖይድ ዊዝ አን አይረን ኮር ነው የሚለን። ስለዚህ ውስጥ ላይ የምናስገባው ነው የሚጠቀለለ ሽቦ ውስጥ የሚገባው ነገር ብረት ከብረት የተሰራ ነገር ከሆነ ምን እንለዋለን ማለት ነው? ኤሌክትሮማግኔት እንለዋለን። ስለዚህ ሶሎኖይድ ነው። ባትሪውም ወይ ደግሞ ኮረንቲን በጨመራችሁት ቁጥር ማግኔትነት ባህሪውም እየጨመረ እንደሚመጣም በደንብ ያሳየናል ማለት ነው። አሁን ይህ ማግኔትነቱ ግን ምንድን ነው? ቴምፖራሪ ነው ወይም ደግሞ ጊዜያዊ ነው። አሁን ይህንን ሽቦ ወይም ደግሞ ይህን ብታላቅቁት እዚህ ጋር አሁን ኦፕን ብታደረጉ ሰርኩዊቱን ወይም እዚህ ጋር የቀጠልናትን ሽቦ ብናላቀው ምን ይሆናል? እንየው። ይህ አላቀቅ ነው። ልክ ስናላቀው ምን ሆነ? ተቸዋል። እዚህ ጋር የነበሩት ይዟቸው የነበሩትን ብረቶች በሙሉ ለቀቃቸው ማለት ነው። ያ ማለት ምንድን ነው? ማግኔትነቱን ይተዋል ማለት ነው። ይህን ቤታችሁ ቁጭ ብላችሁ መስራት ትችላላችሁ። በጣም ሲምፕል ነገር ነው የሚፈልገው። ስለዚህ የማግኔትነት ባህሪውን በዚህ መልኩ ይተወዋል ማለት ነው። ስለዚህ ማግኔትነት እንዲፈጠር ከተፈለገ ምንጊዜም ይሄ ሁልጊዜም ቢሆን ክሎዝድ ሰርኩዊት ሆነ ወይም ደግሞ የተገጠመ ሆኖ በላዩ ላይ ከረንት ሁልጊዜም ፍሎ ማድረግ መቻል አለበት ማለት ነው እንጂ ፐርማነንት ማግኔት ወይም ደግሞ ቋሚ ማግኔት ሊሆንልን አይችልም የሚለውንም ነገር በደንብ ያሳየናል ማለት ነው። ስለዚህ እንግዲህ እስካሁን ካየናቸው ኤክስፐሪመንት በመነሳት ይህንን ኮንክሉዥን መስጠት እንችላለን። ደ ማግኔቲክ ፊልድ ስትሬንግዝ ዲፔንድስ ኦን ይለናል። አሁን እዚህ ጋር የተፈጠረው የማግኔቲክ ፊልድ ወይም የማግኔቲክ ጥንካሬው በምን ይወሰናል ይለናል። የመጀመሪያው ምን ይለናል? ደ ከረንት ፓሲንግ ስሩ ደ ኮይል። ያ ማለት እንግዲህ ባትሪውን ስንጨምር ያገኘነው ነገር አለ። ስለዚህ ውስጥ ላይ ያለው ዥረት ወይም ደግሞ የኮረንት እያልን የምንጠራው ነገር የእሱ መጠኑ እየጨመረ በሄደ ቁጥር ጥንካሬው አብሮ እየጨመረ እንደሚሄድ ያሳየናል። ሌላኛው ደግሞ ደ ነምበር ኦፍ ተርንስ ኦፍ ደ ኮይል ይለናል። ያ ማለት እዚህ ጋር የምንጠቀልለው ጥቅልሉ መጠንም በዛው ልክ እየጨመረ ይሄዳል ይለናል። ሌላኛው ደግሞ ታይፕ ኦፍ ኮር ማቴሪያል ኢንሳይድ ደ ኮይል ይለናል። እዚህ ጋር በደንብ ተመልከቱት። እንግዲህ እዚህ የተጠቀለለው ሽቦ ውስጥ የምናስገባው የእቃው አይነት ራሱ ይወስነዋል ነው የሚለን። ስለዚህ ብረት ብዙ ጊዜ እንግዲህ ጥሩ የማግኔትነት ባህሪ ውስጥ ላይ ሪፍሌክት ሊያደርግ ይችላል። ሌላ ብዙ አይነት ማቴሪያሎች ልትጠቀሙ ትችላላችሁ። ስለዚህ ከማቴሪያል ማቴሪያልም ምን ሆነ ማለት ነው የማግኔትነት ባህሪያቸውም ይለያያል ነው የሚለን። ስለዚህ በእነዚህ ሶስት ነገሮች ማግኔቲክ ፊልድ ስትሬንግዙ እንደሚወሰን በደንብ መረዳት ይኖርባቸዋል ማለት ነው። ስለዚህ ኮረንቲን ወይም ከረንትን እዩት፣ ነምበር ኦፍ ተርንን እዩት፣ በዛ ላይ ደግሞ በምንጠቀመው ኮር ማቴሪያል የሚለንን ነገር ያሳየናል ማለት ነው። ስለዚህ ይህንን ሁሉ ካለን እንግዲህ ኤሌክትሮማግኔት እና ባር ማግኔት ታዲያ ምንድን ነው የሚያገናኛቸው? ምንድን ነውስ ደግሞ የየራሳቸው ልዩ የሆነ ነገር ያላቸው የሚለው ነገር እዚህ ጋር ማየት እንችላለን። አሁን እዚህ ጋር እንደምታዩት እንግዲህ በግራ በኩል ኤሌክትሮማግኔት አለን፣ በቀኝ በኩል ባር ማግኔት አለን። ባር ማግኔት እንደምታውቁት እንግዲህ ቋሚ ነው። ከየትኛውም ቦታ ልታገኙት የምትችሉ ነው። ምናልባትም ቴፕ ስፒከር ውስጥ ለምሳሌ ስፒከሩን ከፍታችሁ ወይም ደግሞ የተበላሸ ነገር ካገኛችሁ የምታገኙት አይነት ማግኔት ማለት ነው። ማግኔትነት ባህሪው ቋሚ ነው። እሱን እንየው እዚህ ጋር። አሁን እዚህ ጋር ስታዩት እንግዲህ ሲሚላሪቲያቸውን እናያለን። ሲሚላሪቲ ወይም ተመሳሳይነታቸውን ስናይ ሁለቱም ምን ይለናል? መጀመሪያ ቦዝ ሃቭ ደ ማግኔቲክ ፕሮፐርቲ፣ ሁለቱም የማግኔትነት ባህሪ ያላቸው
የማግኔትነት ባህሪ ምንድን ነው? የተለያዩ ብረቶችን ይስባሉ፣ ተመሳሳይ ዋልታ ሲሆኑ ይገፋፋሉ፣ ተቃራኒ ዋልታ ሲሆኑ ይሳሰባሉ የሚል ብዙ ፕሮፐርቲዎች አለ የማግኔት ፕሮፐርቲ። ስለዚህ ሁለቱም ተመሳሳይ የሆነ የማግኔት ፕሮፐርቲ ያላቸው ይለናል፣ ወይም ባህሪ ያላቸው ይለናል። ሌላኛው ደግሞ ቦዝ ሃቭ ሲሚላር ማግኔቲክ ፊልድ ላይን ፓተርን ይለናል። ሌላኛው ደግሞ ምንድነው የማግኔቲክ መስክ መስመራቸው። ይህንን ሌላ ቪዲዮም ላይ ታች ሊሆን ይችላል ይሄ የማግኔቲክ መስክ መስመር እንዴት እንደምንሰራ። ስለዚህ የማግኔቲክ መስክ መስመራቸው ምንጊዜም እንደሚታወቀው ከሰሜን ጫፍ ወይም ከኖርዝ ወደ ሳውዝ ነው የሚሄደው። ስለዚህ አሁን ለምሳሌ ጥቅል ሽቦንም ጋር ስታዩት እንደዚህ ነው፣ ከሰሜን እዚህ ይወጣና አቅጣጫው የሚያሳይን ወደ ማን ይገባል? ወደ ደቡብ ወይም ደግሞ ወደ ሳውዝ ይገባል። እዚኛውም ጋር ስትመጡ ከኖርዝ ወይም ደግሞ ከሰሜን ይወጣና ወደ ሳውዝ ወይም ወደ ኖርዝ ይገባል ማለት ነው። ስለዚህ ከኖርዝ ይወጣ ወደ ሳውዝ ይገባ ማለት ነው። አሁን ይሄ በደንብ የሚያሳይን ነገር ምንድን ነው? ተመሳሳይ የሆነ ማግኔቲክ ፊልድ ላይን ፓተርን አላቸው ወይም ደግሞ መግነጢሳዊ መስክ መስመራቸው ተመሳሳይ ነው የሚለውን ነገር በደንብ መረዳት ይኖርባችኋል ማለት ነው። ሌላኛው ቦዝ ሃቭ ኖርዝ ኤንድ ሳውዝ ፖል፣ የታወቀ ነገር ነው። ማንኛውም ማግኔት ሁለት ጫፎች ይኖሩታል፣ ሰሜን እና ደቡብ የሚባሉ ሁለት ጫፎች ይኖሩታል። ስለዚህ ሁለቱም አላቸው ማለት ነው። ሌላኛው ደግሞ ቦዝ አትራክት ሜታልስ ይለናል፣ ሁለቱም ብረት ይስባሉ። ሰው እነዚህ ነገሮች ተመሳሳይነታቸው በዚህ ይለካል። አሁን ምን ያለያያቸዋል የሚለው ነገር ደግሞ እኔ የሚያለያያቸውን ነገር ስናይ እንግዲህ ኤሌክትሮማግኔትን ስናይ ምንድን ነው የሚለው መጀመሪያ ኤሌክትሮማግኔት ማግኔቲዝም እዝ ተምፖራሪ፣ ያያችሁት መግነጢስነታቸው ወይም ደግሞ የማግኔትነት ባህሪያቸው ጊዜያዊ ነው። ለምን? ቅድም እንዳየነው ለምሳሌ ሰርኩዊቱን ብናቋረጠው ወይም ባትሪውን ብናወጣው ምን ይሆናል ማለት ነው? ማግኔትነታቸውን ይረሱታል፣ ይተውታል ማለት ነው። ማግኔት ታይሆን ማለት ነው። ከዛ በኋላ ይሄኛውስ ማግኔት እዝ ፐርማነንት፣ አያችሁት ይህ ባር ማግኔት ግን መግነጢስነታቸው ዘላለማዊ ነው ወይም ደግሞ ቋሚ ነው፣ ሊጠፋ አይችልም ማለት ነው። ከዛ እዚህ ጋር ደግሞ ምን ይለናል? ዘ ፊልድ ስትሬንግዝ ካን ቢ ኢንክሪዝድ ኦር ዲክሪዝ ይለናል አይደለ? ፊልድ ስትሬንግዛቸው ይጨምራል ወይም ይቀንሳል ብሎናል አይደለ? እንደሚጨምርና እንደሚቀንስ ደግሞ አይተናል። ሁለት ባትሪ፣ ሶስት ባትሪ፣ አራት ባትሪ ድንጋይ እየተጠቀምን ስንሄድ የፊልድ ስትሬንግዛቸው በዛው ልክ ሊቀንስም ሊጨምርም እንደሚችል አይተናል ማለት ነው። ስለዚህ ባትሪውን ስንጨምር ወይም ኮረንቲውን በላዩ ላይ የሚፈሰውን ኮረንቲ ስንጨምር ትልቅ ማግኔት እየሆነ ይሄዳል፣ ወይም የመሳብ አቅማቸው በጣም እየጨመረ ይሄዳል። ትንሽ ኮረንት ሲያልፍባቸው ደግሞ ትንሽ ይሆናል ማለት ነው። ነገር ግን በባህር ማግኔት በቋሚ ማግኔት ነገር ግን እንደዚህ አይነት ነገር የለም። ምንድን ነው የሚለን? ፊልድ ስትሬንግዝ ካኖት ቢ ቼንጅድ ነው የሚለን። አያችሁት? የማግኔቲክ መስኩ ጥንካሬ ሊቀየር አይችልም ነው የሚለን። ስለዚህ ልዩ የሚያደርጋቸው ነገር ይሄ ነው። ከዛ በተጨማሪ ደግሞ የመጨረሻውን ካያችሁት የሚለናል ደ ፖላሪቲ ካን ቢ ቼንጅድ። አያችሁት? ስለዚህ ዋልታቸው መቀየር እንችላለን። ቅድም እንዳያችሁት እንግዲህ ባትሪውን ስናዞረው አንዴ ከፖዚቲቭ ወደ ኔጌቲቭ፣ ሌላኛው ደግሞ ከኔጌቲቭ ወደ ፖዚቲቭ ያሉትን ጫፎችን ቀያይረን ስንሰራቸው ሰሜኑ አንዴ ወደ ግራ አንዴ ደግሞ ወደ ቀኝ ሆኖልን ነበረ የሰሜን አቅጣጫው። ስለዚህ ምን እያደረግን እንችላለን ማለት ነው? ባትሪውን እስከ ቀያየርነው ድረስ የፖላሪቲያቸው ወይም ደግሞ ማግኔትነት እንትናቸውን አቅጣጫቸውን መቀየር እንችላለን ነው ኤሌክትሮማግኔት ላይ። ባር ማግኔት ላይ ባር ማግኔት ግን እንደዛ የሚባል ነገር የለም። ፖላሪቲያቸው ሁሉ ጊዜም ፊክስድ ነው። ስለዚህ አንዱ ጫፍ ለምሳሌ አሁን እዚጋ ያያችሁት ይሄ አንዱ ኖርዝ ነው ካለ ይሄ ኢስ ኦልዌይስ ኖርዝ። ወዴትም ማዙሩት ምንም ነገር ልታረጉት አትችሉም፣ ፖላሪቲው ልትቀይሩት አትችሉም ማለት ነው። ስለዚህ ኤሌክትሮማግኔትና ባር ማግኔት ወይም ደግሞ ቋሚ ማግኔት እያለ የምንጠራው ነገር ያላቸው አንድነትና ተመሳሳይነትና ልዩነታቸው ይህንን ይመስላል። ስለዚህ ዛሬ ላይ ይዤላቸው የቀረብኩት ቪዲዮ ይህንን ነው የሚመስለው። ማግኔቶች እንግዲህ እንደሚታወቀው በጣም ብዙ ጥቅም ይሰጡናል። ምናልባትም እዚሁ አካባቢ በቪዲዮዎችንም ሰርች ብታደረጉ ታገኟቸዋላችሁ። በጣም ብዙ የሆነ ጥቅም ነው ያላቸው፣ የየራሳቸው የሆነ ደግሞ ፕሮፐርቲ ያላቸው። ስለዚህ በቀን ተቀን እንቅስቃሴያችን ውስጥ ከምንጠቀምባቸው ነገሮች ውስጥ እነዚህ ማግኔትና ከማግኔት ጋር የተገናኙ ነገሮች ናቸው እና የሚሆኑት እነሱን እስኪ አካባቢያችሁ ላይ ዞር ዞር ብላችሁ እዩቸው። ዴን ተጨማሪ እውቀቶችን ማግኘት ትችላላችሁ በዛው ራሳችሁንም በደንብ አድርጋችሁ ማነጽ ትችላላችሁ ማለት ነው። ስለዚህ ለዛሬው ያዘጋጀሁት ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ቆዩ።